ሶስቱ የዓለማችን ውድ መኪኖች በጣም የሚያምሩና ዘመናዊ የሆኑ ናቸው። ሶስቱ መኪኖች እጅግ ውድ የሆኑት መኪኖች በዓለማችን ላይ ይገኛሉ። ምርጥና ልዩ የሆኑት መኪኖች የስፖርት መኪኖች ናቸው። ደረጃቸውንም የጠበቁ ሲሆኑ ዋጋቸውም በጣም ውድ ነው። Bugatti Chiron Sport. ይህ መኪና ለስፖርት የምንጠቀምበት መኪና ነው። የዚህ መኪና ባለቤት የሆነው ታዋቂው የአውቶሞቢል መኪና ባለቤት የሆነው Bugatti Chiron ነው። ዋጋው 3.4 ሚሊዮን የዩናይትድ ስቴትስ ኦፍ አሜሪካን ዶላር ነው። የዚህ መኪና ፍጥነት 420 ኪሎ ሜትር ፐር አወር ወይም 261 ማይል ፐር አወር ነው። በዓለማችን ላይ ውድ ከሚባሉት መኪኖች የሶስተኛ ደረጃን ይዟል። ይህ መኪና Bugatti Chiron Roadster BC የተባለ ሲሆን የዚህ መኪና ዋጋም 3.5 ሚሊዮን የአሜሪካን ዶላር ነው። የዚህ መኪና ፍጥነት 383 ኪሎ ሜትር ፐር አወር የመጓዝ አቅም አለው። ይህ መኪና በታዋቂ የሃይራን የመኪና ካምፓኒ የተመረተ ሲሆን ከዓለማችን ላይ ውድ ከሚባሉ መኪና ሁለተኛ ደረጃን ይዟል። አንደኛ ደረጃ ላይ ያለው Lamborghini Sayran FKP 37 በሚባል የሚታወቀው Sayran 37 ዋጋው 3.6 ሚሊዮን የዩናይትድ ስቴትስ ኦፍ አሜሪካን ዶላር ነው። የዚህ መኪና ፍጥነት 350 ኪሎ ሜትር ፐር አወር የመጓዝ አቅም አለው። ይህ መኪና በታዋቂ የመኪና አምራች ኩባንያ Lamborghini የተመረተ የስፖርት መኪና ነው።